የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ኬኛ ከኔ ቢሮ ያጣቀ የእግዚአብሔር ጸጋ ከቅዱሳን ሁሉ ጋር ይሁን። አያን ዋቀዮ ጉልበታውን ድማዎች ናቶ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬ ካሌሳ ሰረስ እስከ ለዘላለም አመበራበራት ያው ነው። እስማ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የሰጠንን ቃል እንከፋፈላለን። እንቆርደን የልብ መዘጋጀት ኦፓሚለጴዳ ከሰው ነው ይላል። ናውቄዳ የምላስ መልስ ግን ዴቢን አረባዳ ከእግዚአብሔር ዘንድ ነው። ዋቀየ ቡኬዳ የእግዚአብሔር መልስ የሚያፋጥነው ዴቢ ዋቀዮ ካና ሊፈችስ የኛ የልብ ዝግጅት ነው። ለቤ ገኝ ተቆጣ በተዘጋጀ ነው ልክ አንኩማ ቆጶ እግዚአብሔር በእኛ ይሰራል። ዋቀዮ ነው ነጀታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናቶ ጸልየን ወደ ቃሉ እንሄዳለን። ካላ ነገር ልብሳ ዴ እግዚአብሔር አምላካችንና አባታችን ስለ ሁሉም ነገር በኢየሱስ ስም ተመስገን። የዋቀዩ አባ ገኛ ጎፍታ ገኛ ወንም ድማገለን ይሲፋቱ ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን። የሮቀና ሰዓት ገና ሲያገለት አንተ ለእኛ ልዩ ነህ። አትኑፍ ያዳ አንተ ለእኛ ድንቅ ነህ። አትኑፍ ድንቅ አንተ ለእኛ ውበታችን ነህ። አትኑፉ ዋና ገኛ አንተ ለእኛ ሰላማችን ነህ። አትነጋ ገኛ አንተ ለእኛ ደስታችን ነህ። አትገመችው ገኛ አንተ ለእኛ እርካታችን ነህ። አትገመችው ገኛ በእውነት እግዚአብሔር ተናገረን። ጋን የዋቀ የምትልበት ከመንፈሱ አስተማራችሁ ተብሎ እንደጻፈ በኢየሱስ ስም አስተምረን። አፍረሳት ዩኒቨርሲቲ ጀርሜ ኮ በሪፍ ሜን ዩኒቨርሲቲ ያስተምራቸው ዘንድ መልካም መንፈስን ሰጣችሁ ተብሎ እንደተጻፈ ዩኒቨርሲቲ ሶፊ አፍረሳ ሰጋሪ ከኔ ጀርሜ ኮ ማጫፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። ከዩኒቨርሲቲ ሶፉሪ ከኔ ጋሪ ነመኑ ፈከና ማዳን በማይችሉ በሰው ልጆችና በአለቆች ላይ እንዳንታመን እርዳን። ነመ ፈይሱ ጋር እንዳንደኘ ነሞታ ፊ ሞቶታቴ አካ ኢነማናኔት ነው ኤክ በኢየሱስ ስም እግዚአብሔር ተናገረን። ዋቀየን ምትሩባት ክብሪን አሳየን። ፍልፍና ከነ ተገልጽ ለዚህ ሁሉ ተናገር አሎታ ከነ ትሩባት ሰሚ ጆሮ ሰጠን። ጉራት ይናጋን ፍቅር በማስተዋል ባለጠግነት በኢየሱስ ስም ባርከን። ወበና ዋቀራን ነው ይብሲ አንተ ብቻ እርዳን። አትዱዋኑ ጋርጋሪ ፕሮግራሙን ጠቅልለ ውሰድ። ይሮቀ ሰገንታ ከነ አትሩምፈት ይህንን ፕሮግራም የሚዋጋ መንፈስ በኢየሱስ ስም የተወጋ ይሁን። ሰገንታ ከነ ከሉሉ መቃ ኢየሱስን ከወራ ነው። የሀያላን ቀስት በኢየሱስ ስም የተሰበረ ይሁን። መቃ ኢየሱስን ሊዲና ከረቁ የክፎች ቀስት በኢየሱስ ስም ይሰበር። አፉሬ ኡምና አፉሬ ሀማ ከረቁ ተሚያታ ስለ ሁሉም ነገር እግዚአብሔር ተመስገን። ዋንም ድማ ጉፍታ ገለ በጌታ በኢየሱስ ስም መቃ ጉፍታ ከ ኢየሱስን አሜን። የእግዚአብሔር ስም የተመሰገነ ይሁን። መቃ ነው ቀየው ይብቆን። ዛሬ የምናየው እግዚአብሔር ቃል የሚገኘው ያረከኝ ይላሉ ልቤ ዋቀየበት ተርገም ትንቢት ሀጌ ራጅቻ ሀጌ ምዕራፍ 2 ወቆናለ ከአንድ እስከ ዘጠኝ ያለውን ነው። ተቋም መሰገለት the book of the prophet hagee chapter 2 verse 1 through 9 በጌታ በኢየሱስ ስም እናነባለን። በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሀጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደምናምን አይደለምን? አሁን ግን ዘሩባበል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድርን ባህርና የብስን አናውጣለሁ። አይዛብን ሁሉ አናውጣለሁ። በአይዛብም ሁሉ የተመረጠው ዕቃ ይመጣል።
ይህንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ጌታ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል እግዚአብሔር። ሰላም እሰጣለሁ ይላል ጌታ እግዚአብሔር። በዚህ ስፍራ ላይ የምናገረው ነብዩ ሐጌ ነበር። ራጅቻ ሐጌ ነብዩ ሐጌ የምተነብየው ራጅቻ ሐጌ ከኔ ኒራጁ እስራኤል ከምርኮ ሀገር እስራኤል ቢያ ቦጁት በወጡበት ዘመን ነው። ድሮሳን ባኒ ከባርነት ቤት ቢገር ጌሳይሮ መነገር ቡማት የውሳን ባ የወጡበት ዘመን ይመስላል። ድሮሳን ባን ተቃጥ በዚህ ስፍራ ላይ ምን እናል ዶክናት ማልጀራ በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነብዩ በሐጌ እንዲህ ሲል መጣ ይላል። ጄቶር በፋ ጉያ ቶር በማን በኩል መጣ ድምጽ? ኤው ዳንፌ በነብዩ በሐጌ በኩል ራጀቻ ሐጌ ዳንፌ ምን ይላል ማልጀራ ለይሁዳ አለቃ ለሰላትያል ልጅ ለዘርባበል ለታላቁም ካህን ለዮሴዴቅ ልጅ ለኢያሱ ለቀሩትም ህዝቡ እንዲህ ስትል ተናገር ይላል። ይሁዳ ራፊ ዘርባቤል ይነከረ ጀሪት ትድባት ወራፋን ኢያሱ ተከሰሪ ትድባት ይችላል። በቀድሞ ክብሩ ሳለ ይህን ቤታዬ በእናንተ መካከል የቀረ ማን ነው? ወፊነ መናከና ከን ብራን አርገን አም ካን ይነርግን እኙ ታገዳ ዛሬስ እንዴት ሆኖ አያችሁት? ባይናችሁ እንደምናምን አይደለምን? አማ ሞተም ተያርግ ተናቁሞ ዋንገቲን ቀምነ ተግፍም ትይጀል። አሁን ግን ዘርባቤል ሆይ በርታ ይላል እግዚአብሔር። አማገሩ ያ ዘርባቤል ጀባዱ ጀራን ዋቃይ ታላቁ ካን የሰደቅ ልያሱ ወይ በርታ ይላል። ለበጉድቻ ኢያሱ ጀባዱ ጀራን ከፈለ እግዚአብሔር ይሁን ዋቃይ ፈልፈና ተው እናንተም የሀገሩ ህዝብ ሆይ በርቱና ስሩ ይላል። ነሞቱን ትዩ እንዲ ከሰ ነው ማን እንዲ ሞ ጀባዳ አገ አዎ በዚህ ስፍራ ላይ ዶካናት ነብዩ ሐጌ ራጅቻ አገን ዘርባበልን ዘርባበል ይላል። ታላቁ ካህን ኢያሱን ለበጉድቻ ኢያሱዳን ህዝቡን በሙሉ ነሞተው እንድማን የእግዚአብሔር አብሮነትን ይገልጽላቸው ነበር። ዋቀዮ ከሳንዱ ጋር ጅሩት ልበታት ነው። ነብዩ ሐጌ ራጂ አገን እግዚአብሔር ዋቀዩ ለሀገሩ ህዝብ ሁሉ እንደዚህ አለ ነሞተው እንድማን አከስጀለ እኔ ከእናንተ ጋር ነኝና ይላል እግዚአብሔር። አንስንዱካን ጅራ ጀደ ዋቀይ እኔ ከእናንተ ጋር ነኝና ይላል እግዚአብሔር። አንስንዱካን ጅራ ጀደ ዋቀይ በጣም ይገርማችሁ ዋምባየ ሲኒ በሚራፍ አንድ በቆና ተቆረጥ ስንመለከት ይሮላል እግዚአብሔር ዋቀይ ህዝቡ ቤቱን ስላልሰሩ ማነዋን ጃሬ ህዝቡም ወደ ራሱ ቤት ስለገባ ነሞኒ ግረማን ሳይት ዋን ዴቢያኒ ህዝቡም የእግዚአብሔርን ሳይሆን ራሱን ቤት መስራት ስለጀመረ መናውሳኒ ጃሩቲ መናዋቀዩ ዲሰ መናሳ ጃሩማን የእግዚአብሔር ቤት እየተቆሳቀለ የራሱን ቤት መናዋቀዩ ይገመቱ ለማንሳት በሚልበት ጊዜ ካሱ ዳፍ ሮጀረት በዛን ጊዜ ለበሳቸው አልሞቃቸውም ይላል። የሮሰናት ኡኑ ፈተኒ ስንት ነው ይነጀ በላቸው አልጠገባቸውም ይላል። እኛ አተኒ ቁብ ነጀ ደሞዙን የተቀበለሉ በከረጢት በከረጢት ይላል በቀዳዳ ቀረጢት እንደተቀበለ ነው ይላል። ነምኒ ሚንዳ ሳብረቴ አኩማናማ ኮሮጆ ውራከ ሳንገቡ ሴቴ ብዙ ዘራችሁ ጥቂት አጨዳችሁ ይላል። ባየ በጫ ወተኒቱ ትኑ አመጣን ጀደ እኔም ሰማዩን ጠል ከለከልኩ አለ። አንሲ ሞሮ በስንን ኦርካደ ጀደ ምን አለ እግዚአብሔር ማጀደ ዋቀዩ እኔ ከናንተ ጋር ነኝ አይደለም እኔ ከናንተ ጋር አይደለም ብሎ ነው ተናገራችሁ። ዋቀዩ አንሲ ንዱካ እንጅሩ ትንጀደ ልበት ይህ ሆኖ ይላል ኩንከንታ እናንተ ወደ የቤቶቻችሁ ሮጣችሁ ይላል። እስኑንዲ ከሰንገረማና ከሳይት ጋር ፈደብ የኔ ቤት ፈርሶ ስለነበር ነው ይላል። ማን ኮዲ ገመይቶ ጅሩ ጀጥ የእግዚአብሔር ቤት ፈርሶ ማን ዋቀዮ ዲ ገመይ የምን ግንባታ ማን ጃር ሰማሊት የእግዚአብሔርን ያሳዝኖ ዋቀዮ ገድስ ይሰለ የምን ደስታ ገመቹ ማለት እግዚአብሔርን አስጨንቆ ዋቀዮ ረከሰኒ ለምን ሰላም እና ይረፍት ነጋ በቆና ማለት በዛን ጊዜ እግዚአብሔር ምን አላቸው የሮሰነ ዋቀዮ ማልሳን እንጂ እፍ አለባቸው ይላል። ነነፉ ፈል ግን በዚህ ስፍራ ላይ ገሩዶ ከናት
እግዚአብሔር ለሕዝቡ ምን አለያቸው? ነሞታ ማልት እንጀለ እኔ ከእናንተ ጋር ነኝና በርቱ አላቸው። አንስንዱካ እንጀለ ሰባባቴ ጀባርዳ ጀለ እኔ ከእናንተ ጋር ነኝና በርቱ አለ። አንስንዱካ እንጀለ ሰባባቴ ጀባርዳ ጀለ ይህ ነቢዩ የሚያጸናው ራጂን ኩን ጋጀበስ ለታላቁ ካህን ሉበ ጉድች ለኢያሱ ኢያሱ ለመሪው ለዘሩባበል ገገስቻ ዘሩባበልንም ነው የተናገረ። ካንተ ዱባቴ ለህዝቡ ሁሉ ነው የተናገረ። ነሞን ዱባቴ ዱባቴ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልነታው እናንተም የሀገር ህዝቦች በርቱና ስሩ ይላል እግዚአብሔር። ስንስለ ሞቴ ብዬ ከተጅረት ጀባርዳ ጀባርዳ የጃራ ጀዳ ቁጥር 5 ላይ ምን ይላል? ለኮብሰ ሸንረት ማል ጀዳ መንፈስም በመካከላችሁ ይኖራል እና አትፍሩ አለ። አፍሪኮስ እንግዶ ጅራን ሶዳትና ትንጀሬ የእግዚአብሔር መንፈስ ስኖር አፍሪ ዋቀየ ሮ ጅራት ፍርሃት የለም ሶዳን እንጂ ጌታም መንፈስ ነው ይላል። ጎፍታኒሲ አፉረ ጀዳ የጌታም መንፈስ ባለበት ስፍራ ይላል አፉር ጎፍታ ዶጅ አርነት አለ ይላል። ነጻነት አለ ልቦ ወላቡ ምጅራ ጀዳ ቢልስማ yes መንፈስን በመካከላችሁ ይኖራልና አትፍሩ። አፉር ኮሲን ግዱሳው ባጅሩ ቢሶዳትና አጀ የእግዚአብሔር መንፈስ ከሰው ጋር ስኖር ምን አለ? አፉሪው አቀየው የሮነ ማንጅራቱ ፍርሃት የለም ሶዳን እንጂ ፍርሃት ይዋጣል። ሶዳን ሊክምባም እግዚአብሔር መንፈስ ከእናንተ ጋር ስኖር አፉሪው አቀየው ሲንጅራት ፍርሃት እናንተ ጋር ድርሻ የለውም። ሶዳን ሲምቡኬ ዳር አልፈራም ትላላችሁ። ሶዳን ጀት እግዚአብሔር መንፈስ ከእናንተ ጋር ስኖር አፉሪው አቀየው ሲንዱካ አልፈራም ሰው ምን ያደርገኛል ትላላችሁ። እንሶራር ለማነ ጎቹ ደንዳል አልፈራም ስጋ ለባሽ ምን ያደርገኛል ብላችሁ ነው የምትናገሩት። እንሶራር ኮምፎርት ፈቲ ማነ ጎለጀት ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታው መንፈሴን በመካከል ይኖራልና መንፈሴን በመካከላችሁ ይኖራልና አፍሪኮ ሲንግዶ ጅራታቲ አትፍሩ አለ። እንሶራት ናለ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናታው የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል ዋቀየ ጎፍታ መጫከስ ጀራ ጀራ ገና የገና አንድ ጊዜ የሮተኮፍ በቅርብ ይወቀን በጣም የሚገርማችሁ ማለት ነው ዋይ ወስልም ባይዛቡ አናውጣሉ አለ። ለፋው ዋቀን ራሳይ ሰማትና ምንድርን በቅርብ ጊዜ አናውጣሉ አለ። ለፋው ዋቃ ይወቀን ተናራሳይ ባህርንም የስንም አናውጣሉ አለ። ለፈጎጋፊ ገላን ለፈጎጋፍ ገላና ሲንራሳይ አይዛብን ሁሉ አናውጣሉ አለ። ወራ ኦርሞተስ ናራሳ አይደ ከበለ እግዚአብሔር ይሁን ወቀየ ፍልፍነታው ባይዛ ሁሉ ተመረጠው ይቃ ይመጣል አለ። ኦ ሜሻኒ እንዲ ፍለማን እንዲ ከን ኦርሞታራ እንዲ ፈጀደ ይመጣል አለ። እንዱ ፈደን ይን ቤትላል ማና ከና አይደ በክብር ሞላዋለሁ አለ። ፍልፍና እንንጉታ አይደ የሰራዊት ጌታ እግዚአብሔር ወቀየ ጎፍታ መጫ ብሩ የኔ ነው አለ። ወሪ ብሪን ከንጎት ያለ ወርቁም የኔ ነው አለ። ወርቄን ስከንጎት ያለ ብሩ የሰጠን አይደለም ብሪ ከን ሰጥ ብሪ ወርቁ የሰጠን አይደለም ወርቄን ስከን ሰጠን አምት የእግዚአብሔር ቃል ስናገር በዚህ ስፍራ ላይ ዱብን ዋቀየ ይሮርበት ዶካ ብሩ የኔ ነው አለ። ብሪን ከንጎት ያለ ወርቁም የኔ ነው አለ። ወርቄን ስከንጎት ያለ ስለዚህ ከናፍስ ከአይዛብ ወራወር ሞታራ ምርኮን አመጣለሁ አለ። ቦጄንም ፍዳ አለ። ለምን ስባል ማልጀጭ የእግዚአብሔር መንፈስ በመካከላችሁ ስላለ ነው። አፍሩ ዋቀየ ዋንሳን ግድ ጅሩ ከብለ እግዚአብሔር ይሁን ዋቀየ ፍልፍናታ እግዚአብሔር የእግዚአብሔር አበሩነት ከነሱ ጋር ስለሆነ ነው። ዋቀየ ሳኒ ወጅ ዋን ጅሩ እኔም ከእናንተ ጋር ሆናለሁ ብሎ ስለተናገረ ነው። እግዚአብሔር እሺ እንዱካ ዋን ጅሩ ጀሬ ድበቴ እግዚአብሔር ከሰው ጋር ስኖር ዋቀየ ወነ ማውጅ ወጅራቴ አንበጣን ደጎቢያ ኩኩባና ተምችን ይመታል። ቆረጲሳፊ አዋን ሰር ንልኩታ እግዚአብሔር ከእናንተ ጋር ሲሆን ዋቀየ የሙስ እንዱካ ተው ባዶነታችሁን ይሞላል። ድዋቄ ሰንጉታ ያበጠ ነገር ይስተካከላል። ወንቴ ቦኮኬ ስንስራታ የጠፋባችሁ ነገር ይገኛል። ወንቴ በደስኒ ያርገም የታሰረ ነገራችሁ ይፈታል። ወንቴ ይደመለኒ ይካ ሰላምና ረፍትን ታገኛላችሁ። ነገር ቦቆናን ያርገት መዳን ይሆንላችኋል። ፈይንስኒታ ብርሃናችሁ ይወጣል። ኢፍኒኬሰኒምባ ጽድቃችሁ ይወጣል። ቀጀልማንኬሰኒምባ ክብር ለእግዚአብሔር ይሁን። ወቀየ ፍልፍናታው እንደዚህ ካለ በኋላ እከከሰ ሪፖርት ቤተን በክብር ሞላሉ አለ። ማና ኮልፊና ንጉታ ጀለ ከብለ እግዚአብሔር ይሁን ዋቀየ ፍልፍነታው ብሩ የኔ ነው
ብሪን ከንኳቲ ወርቁ መነን ዋለ ወርቀንስ ከንኳቲ ለካ ብሩ የእግዚአብሔር ነው ዳ ብሪን ከንሳት ወርቅም የእግዚአብሔር ነው ወርቀንስ ዳ ከዋቀየው ክብር ለእግዚአብሔር ይሁን ዋቀየው ፍናጣው ከፊተኛው ልቅ የዚህ ሁለተኛው ቤት ክብር በልጣል አለ ካን ኡልፊኒ ማንቻ ሰድራራ ሰቀነጫ ለጀ ያውኑ በልጣል አለ እነማን ጫለ ምክንያቱ የእግዚአብሔር መንፈስ አብሮነት ስላለ ማሊፊ አብሩ ዋቀየው ማሳጅሩ ክብር ለእግዚአብሔር ይሁን ዋቀየው ፍናጣው እግዚአብሔር ስለፈቀደ ዋቀየዋና የኔ ከፊተኛው ልቅ የዚህ ሁለተኛው ቤት ክብር በልጣል ካንዱራራ ኡልፊኒ ማንቻ ሰቀነጫ ለጀ ይላል የሰራዊት ጌታ እግዚአብሔር ጌታ ዋቀየው ጎፍታ መጫ በዚህ ስፍራ ምን ሰጣቸዋለሁ ይላል እዶ ከነት ማለት ይክነ ሰላምን ሰጣቸዋለሁ አለ ነጋን ሲንክነ ክብር ለእግዚአብሔር ይሁን ዋቀየው ፍናጣ ዛሬ ወገኖቼ አረለ ቦሎተኮ የተሻለ ክብር ነው እግዚአብሔር ያየው ኡልፊነ ፎያኑ አርገው ዋቀየው ክብር ለእግዚአብሔር ይሁን ዋቀየው ፍናጣ የሁለተኛ ቤት ክብር በልጣል አለ ኡልፊኒሞ ማንቻ ሰቦደና ጫለ ይል ስለዚህ ወገኖቼ ከናፊስ ፍሮተኮ የሚበልጥ ክብር እንድናይ እግዚአብሔር ፈልጋል ኡልፊነ ሰጫሎ ቀርግን ዋቀበር ባደ ባለነው ክብር ሳይሆን ኡልፊነ ሰበይነቱን ታይ ከዚህ የበለጠ እግዚአብሔር ክብር እንድናይ እግዚአብሔር ፈልጋል ከነረገን ጫሎ ኡልፊነ ዋቀ ከገሩ ባርባ ክርስትና መገለጥ ነው ክርስትና ሙለት ክርስትና መገለጥ ነው ወገኔ ክርስትና ሙለት ክርስትና ዝም ብሎ ባለበት መሄድ አይደለም ክርስትና ነው ማጅራን እዱ ማጅራን ቻሳ ክርስትና መለወጥ ነው ክርስትና እንጂ ጅራ ማለ ምንድነው የተሻለ ክብር ማሊፊ ኡልፊነ ፎያ ካየንበት ልቅ ከነርገነራ ከሰማነው ይልቅ ከነገኘራ የተሻለ ክብር አለ ኡልፊነ ፎያ ይጅራ ስለዚህ ወደዛ መሄድ መገስገስ ያስፈልጋል ገረሰና ተደደሙ ነው ወርባ ወደ መጨረሻ መሄድ ያስፈልጋል ገረቅ ማትደሙ ነው ወርባ ክርስትና ማለት ክርስትና ጀቹን ወደ ጥልቁ ፈቀቅ ማለት ነው ገራ ከሳተች ሲቁ ክርስትና ማለት ክርስትና ጀቹን እስከ ጥግ ድረስ መሄድ ማለት ነው አንገር ማርያም ክርስትና ማለት ክርስትና ጀቹን በመንገድ ላይ መቅረት አይደለም ከራራት ያቡሚቲ እስከ መጨረሻ መጓዝ ነው አንገር ማታደሙ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ታው ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀየ ከኛ አይብ ኢየሱስ ጌታ ነው ኢየሱስ ጎፍታ ዛሬ ምን እየፈለግደ ነው አረማል በርባና በቤተ ክርስቲያን ውስጥ ምን እየተሰራ ነው ወልዳ ክርስቲያን ከሰማልቶ እጅ ተማጅራ ባለንበት ነገር ላይ ስራትና ፍርድ ያከበርን ይሄድን ነው እዱ መጭሩትቲ ናሙስ ማፍሰረ እጋጅራ ወይስ የተሻለ ክብርን እየተጣባበቅን ነው ሞል ፍነፎ ያ ይገታጅር ክርስትና ግን ክርስትናን ከቀድሞ ይልቅ እሰድራር የተሻለ ክብር ነው ኡልፊነፎ ያ በክርስትና ህይወት ውስጥ እጅረኛ ክርስትና ከቀድሞ ይልቅ ሰድራር ሰው የተሻለ ክብርን ማየት ያስፈልጋል ገረው ልፍነፎ ያ ጉዳር ጉቱ ክርስትና እድገት አለው ክርስትናን ጉድና ቀብ ክርስትና ማለት እኮ ክርስትና ጀቹኒ የማድግ ጻና አይደለም ምጫን ጉደን ቢት ክርስትና ማለት ክርስትና ጀቹን እንደሚያድግ ጻን ነው ምጫ ጉደቱ የኛ ክርስትና ክርስትና ማንገኛ ብርታት ፈልጋል ጀብነ በርባችስ ለውጥ ፈልጋል ጅጅና በርባችስ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ታው እንጂ ዝም ብለን ማለጫል በጀነ በየሰንበቱ ቀን ጉይ መሰንበተው እንደ በእለተ በዓል ቀን ጉያ ያና የምስጋና ጊዜ ስናደርግ ብቻ ጉያ ገለተ ጀነ እንደዛ ምን እንደበት ህይወት አይደለም ከስተከንድ ደብሉምቲ ክርስትና ማለት ክርስትና ያጆኒ እለተለት ያ ጉያት ታድሶ ነው የሚፈልግ ህይወት ነው አራው ካን ቪዲዮ እለተለት ለውጥ ነው የሚፈልግ ህይወት ነው ጉያ ጉያት ጅራማ ቪዲዮ ክርስትና ማለት የስርችት ህይወት ማለት አይደለም ክርስትና ጀቹኒ ኑ ጅረኛ ነው ፍጀቹሚቲ ክርስትና ማለት የተሻለ ክብር ማየት ነው ክርስትና ጀቹኒ ኡልፊነ ፎያ የቹ ካመንንበት ጊዜ ይልቅ ካናመንራ ካመንንበት ጊዜ ይልቅ ጉያ አመንራ አሁን አም የተሻለ መሆን አለብን ፎዬ ታውቃ የተሻለ ክብር ኡልፊነ ፎዬ በእግዚአብሔር ቤት ስንኖር መናዋቀዮ የሙጅራን ስንመላለስ ሮደደብን ሁልጊዜ ይሮንድማ የተገለጠውን ክብር ሳይሆን ኡልፊነ ሙለዝቱን ታይን ገና እግዚአብሔር የሚያሳየን ነገር ማየት ያስፈልጋል ገና ሰዋቀዩ ነው ነገር ሲናል ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ታው ክርስትና ማለት ክርስትና ጀቹም የተሻለ ክብር ማየት ነው ኡልፊነ ፎያ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ታው እንጂ ዝም ብለን ማለጫል ድኔ ክርስትና ክርስትና ባለ አገልግሎት ረክቶ መቀመጥ አይደለም ተያጅል መጅረነት ገመደይታው የተሻለ ክብር አለ ኡልፊነ ፎያ አንጅራ
ከዘመኑ ልክ የተሻለ ዝማሬ አለ። ካን ፓርፈንራ ካን ረጫላ ፓርፋቹ ካን ደግሞ አመለክኑ ልክ የተሻለ አምልኮ አለ። ዋቀ ፈንራ ረጫላ እንጅር ካለነው ህይወት ከጅረኛ አመረጅሩ ከዚህ የተሻለ ህይወት መኖር ይቻላል። ካን ረፎ ያንጅራቹ እንደዳ ካየንበት ክብር ልክ ኡልፊና አገረር የተሻለ ክብር ማየት ይቻላል። ኡልፊኒ ካን ረጫሉ ንጅር ክርስትና ማለት ክርስትና ጀቾኒ ዳዴ አይደለም። ዳዴ ሚቲ ክርስትና ማለት ክርስትና ጀቾኒ በዝግታ መሄድ አይደለም። ቀስ ብሎ ሱታ ዳይ ደሙ ሚቲ ክብር ለእግዚአብሔር ይሁን። ዋቀዩ ኡልፊና ጠው እግዚአብሔር ምን አለ? ዋቀዩ ማልጀዴ በመካከላቸው ኖራሉ አለ። እሲን ግዱ እንጅራ አጠጀ ትልቁ ነገር ለሚመስላችሁ ወሃኒ ጉዳ ማርሰ ይፈቃ የእግዚአብሔር መንፈስ አፉሪ ዋቀዩ ስፍራ ስላጣ ነው። እድዋን ረቤ የእግዚአብሔር መንፈስ አፉሪ ዋቀዩ በሁሉም ቤተክርስቲያን ወልዶ ተክርስቲያናው እንደ በሙሉ ኃይል እየሰራ አይደለም። ኡምነ ጉዳ ኡምነ ጉት ነው ጀታ የእግዚአብሔር መንፈስ አፉሪ ዋቀዩ በህይወታችን ጅረኛ ከኛ ከሰ ሙሉ በሙሉ እየሰራ አይደለም። ጉት ጉት ተጀታ እንደ የእግዚአብሔር መንፈስ አፉሪ ዋቀዩ በነጻነት ወለቡም ማራ በህይወታችን እየሰራ አይደለም። ጅረኛ ከኛ ከሰ ተጀታ የእግዚአብሔር መንፈስ በቤተክርስቲያናችን አፉሪ ዋቀዩ ወልዳ ከኛት በነጻነት እየተናገረ አይደለም። ብልስም ማራ አንድ ቅዱበታ እንጂ በነጻነት እያሳሰበ አይደለም። ብልስም ማራ ያደች ይዛ ተረጋግቶ ስራ እየሰራ አይደለም። ተረጋግቶ እግዚአብሔር መንፈስ ተስገቡ ማራ ነው ዱበታ እንጂ ለምን ሲባል ማለት ጀናን የኛ ያመለካከት ችግር ነው። ኢላልቸከ ረኮ ኢላልቸከኛት ባልተለወጠ ማንነት ጅረኛ እንጅጅረም ባልተለወጠ አገልግሎት ተጃጀለ እንጅጅረም ባልተለወጠ ህይወት ጅረኛ እንጅጅረም እግዚአብሔርን ስለምንጠብቅ ነው። ዋቀየው ወነን የእግዚአብሔር መንፈስ ከኛ ጋር ሳይኖር አፉሪ ዋቀየቱ ሁሉ ካንጅራ ምንም ለውጥ ማመጣት አይቻልም። ዋታቆ ጅጅረም አብዱ እንደዳ ለውጥን የሚያመጣ ጅጅረም ከንፍዱ እንደዳ በውስጣችን የምሰራ የእግዚአብሔር መንፈስ ነው። ከሰገኘት ከነጀታ አፉሪ ዋቀየ የእግዚአብሔር መንፈስ ነው። አፉራዋ ቀዮት መንፈስን በመካከላችሁ ኖራና አትፍሯለ አፉርኮ ሲንግዱ ጅራታቲ ኢንሱራትና ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው እግዚአብሔር ዋቀየ የእግዚአብሔር መንፈስ በውስጣችሁ ሲኖር አፉርዋ ቀየ ሙሲንግዱ የእግዚአብሔር መንፈስ በመካከላችሁ ቢኖር አፉርዋ ቀየ ሲንግዱ የሙጅራት እግዚአብሔር ምን ያደርጋል? ዋቀየ ማልጎዳ አንድ ጊዜ ይሮቱ ሰማይና ምድርን አናውጣለሁ አለ እግዚአብሔር። ዋቀነን ራሰጀ ለካ ኤዳኑ የእግዚአብሔር መንፈስ አፉርዋ ቀየ ከቅዱሳን ጋር ሲኖር ኩሎታጅ የሙጅራት ሰማይና ምድርን ያናውጣል። ለፋዋ ቀራሱ ደንዳ ሰማይና ምድርን ያናውጠው ለፋዋ ቀራሴ የከበረውን ዕቃ ሜሻ ገት ጀቤስ ወደ ቤቱ ያመጣል። መነሳይን ፍደታ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ወደ ቤቱ የሚያመጣ እግዚአብሔር ነው። ወደ ገና መነሳይን ተከም ፍደታ ዋቀየ ነገር ግን ለዚህ ቅድመ ሁኔታ አቶ ማሌ ከናፊ ዱራን ድስኔ በተሻለ ክብር ነው። ኡልፊና ፎያ ከቀድሞ አሁን በምዕራፍ 2 ላይ በቆና ለማፈራት በተሻለ ክብር ኡልፊነ ፎያ በተሻለ የእግዚአብሔር አብሮነት ኡልፊነ ሰድራ አርቀጫ የእግዚአብሔር አብሮነት ያስፈልገናል። ዋቀየን ወጅንጅራቱ በርባች ወደንም ጠላንም ጄብነ ጃለን የእግዚአብሔር አብሮነት ያስፈልጋል። ዋቀየን ወጅንጅራቱ በርባች እግዚአብሔር ከኛ ጋር ስኖር ዋቀየን ቡከ የሙተው እናሸንፋለን። እን ሞነ እግዚአብሔር ከኛ ጋር ስኖር ዋቀየን ዱካ የሙተው በጠላት ጭንቅላት ላይ እንራመዳለን። ማታዲን አረን የጀን እግዚአብሔር ከኛ ጋር ስኖር ዋቀየን ዱካ የሙተው ብሩም ወርቁም የእግዚአብሔር ስለሆነ ብሬን ለ ወርቀን ለ ከዋቀየው አንተ ታይ እግዚአብሔር እንዳሳቡ ነው ፍቃዱ ዋቀየው ከያ ፍደሳብ ያደሳ በረከቱን ወደኛ ያመጣል። ይሄ በሳ ግረከኝ ብቻ እኛ በረከትን ፈልገን አንሄድም። እኑኒ ኤበርባት እንደ እግዚአብሔርን ስንፈልግ ዋቀየን ሲያበርባን የምድር በረከቶች ያገኙናል። ኤቢለፈራ የምድር በረከት አንተን ያገኛሉ። ኤቢለፈራ ሲያርገት የምድር በረከቶች አንቺን ያገኙሻል። ኤቢለፈራ ፖለቲኮ ሲያርገት ብቻ የእግዚአብሔር ክብር ይታይ። አታው ማለት ፍንዋ ቀየምላት በተሻለ ቤተክርስቲያን በተሻለ ክብር በኡልፊነ ፎያ በተሻለ ክብር ኡልፊነ ፎያ የህይወት ለውጥ አለ። ጅጅረምኒ የንግግር ለውጥ አለ። ጀቺ ጅጅረማ ክርስትና እኮ ለውጥ ነው። ክርስትና ጅጅረም ዝም ብለን በትናንትና ማንነት የምንሄድበት አይደለም። ጫልማኒ አከካለ ሰከንደ ደብ ነው ሚቲ ክርስትና ማለት ለውጥ ማለት ነው። ክርስትና ጀቺን ጅጅረማ ስር ነቀል ለውጥ ማለት ነው። ስሪቲ ጅጅረማቹ ፈጽሞ ለውጥ ያስፈልገናል። ስሪቲ ጅጅረማ ኖርባት ሰከ አይምሮአችን መለወጥ ያስፈልጋል። ሰሙን ከኛ ጅጅረሙ ቀባ ለዛ ነው ከናፍ ሐዋርያው ሲናገር
እርግምትች የሙሉበት በአእምሯችሁ መታደስ ተለወጡ እንጂ ሰሙከሰን እንጂ ጅራማ ማለት ይህንን ዓለማት ትምሰሉ ይላል በየለፋከን በቃትና አጀ በአእምሯችን መታደስ መለወጥ ያስፈልጋል አፉራማ ሰሙከኛና አራውማን ልብ መቀየር ያስፈልጋል ለጴንከ ጅራሙቀ ድንጋው ልብ ካንተ ወጥቶ ለጴን ነጋስ ከሰ ባውቀው እግዚአብሔር ስጋ ልብ እንድሰጥ ያስፈልጋል ወቀዮ ለጴ ፎኒሲፍ ከንበር ባጭ ክርስትና እኮ እንዲህ አይደለም ክርስትና ነከለምቲ ክርስትና እኮ ታሪክ መናገር አይደለም ክርስትና ሰይናርባጭ ምቲ ክርስትና ማለት በመጽሐፍ ቅዱስ ውስጥ ጥሩ ገጽ ባህሪያትን ያሰሩ ሰዎችን መናገር አይደለም ክርስትና ነው ነሞተ ድራ መጽሐፍ ጻፈተ ኩላከ ትርበተ ወይሳይዱባጭ ምቲ ክርስትና ማለት ትረካ አይደለም ክርስትና ጀቹኒ ወንቶታ ሰይናርባጭ ምቲ ክርስትና ማለት ተረታ አይደለም ክርስትና ጀቹ መማክሰስ ምቲ ክርስትና ማለት ክርስትና ጀቹን ህይወት ነው ጅረኝ ለውጥ ነው ይጅራ ክርስትና ማለት ክብር ነው ክርስትና ጀቹ ኡልፊነ ከዚህ የተሻለ ክብር አለ ካናረ ከንጫሉ ፍንጅራ ገና አላየንም ገና ነገር በህይወታችን ትለኛ ከኛ ከሰጥ እግዚአብሔር መጠበቅ ያስፈልጋል ዋቀዩ ነው ጉን ወርባጭስ ስጋ ለባሽ ሁሉ ፎን ከንፈት ወንት የእግዚአብሔርን ክብር ኡፍነዋቀዩ ባንተ ለማያት ያስፈልጋል ስራተርጉ ቀፍ ስጋ ለባሽ ሁሉ ፎን ከንፈት ወንት ያንተን ክብር ኡልፊነኬ ባንተ ላይ ማየት ይፈልጋል ስራተርጉ በርባት ስጋ ለባሽ ሁሉ ፎን ከንፈት ወንት የእግዚአብሔርን ክብር ኡፍነዋቀዩ በዘመኗ ክርስቶስን ለምትመስል ቤተክርስቲያን ላይ ማየት ያስፈልጋል ክርስቶስን ከፈካ ተወልዳ ክርስቲያን ራትሙላቹ ስጋ ለባሽ ሁሉ አንተን ይፈልጋል ስጋ ለባሽ ሁሉ አንተን ይፈልጋል ፎን ከንፈት ወንት ሲበርባት የፍጥረት ናፍቆትላል አሎኒ የእግዚአብሔር ልጆችን ተጣባበቃሉ ይላል እጆለኒ ሙላቹ ጆለ ዋቀዮ ኤጉ አሎኒ ኡመም ኡመምኒ ሙላቹ ጆለ ዋቀዮ ኤጉ ጀ የፍጥረትን ማለት የፍጥረትን የእግዚአብሔር ልጆችን መገለጥ ተጣባበቃሉ ይላል ሙላቹ ጆለ ዋቀዮ ኤጉ ትብለ እግዚአብሔር ይሁን ጀ ስለዚህ ወገኔ ከናፊስ ፕሮቶኮ ተገልጣል ወይስ ተሰውራል ሙለቴ ተመረቀተ ይርታ ዓለም ውስጥ አለ ወይስ በእግዚአብሔር ቤት ውስጥ አለ በየለፋከ ሰጀርተሞ መናዋቀዮ ከሰጀርተ ዓለማዊ ለመሆን እኮ የግድ ክርስቶስን መካርብ አያስፈልግም ነማ በየለፋተው ዳፊ ክርስቶስን ገኑን በርባጭ ሳሜት ክርስትና ክርስትናን በውስጥ ነው ራሱ ክደት አለ ከስ መታዬ ነምን ገኑ ደንዳ የክደት አገልግሎት አለ ገኑ ትጅራ አገልግሎት ተጃጅለ ገኑ ትጅራ እግዚአብሔር ረዳን አቀየን ዋቀርካ የተሻለ ክብር ኡፍነፎያ ሁልጊዜኛ ማየት ያለብን የሮንደዋን ይላሉ ቃል የተሻለ ክብር ኡፍነፎያ ካየነው ይልቅ ከነርገኝር ከሰማነው ይልቅ ከነገኝር እግዚአብሔር ዋቀዩ አዲስ ነገር እንደሚያደርግ ማመን ያስፈልጋል ዋና አራከን ጎችረ እንደው ማመን ነው በርባጭ ለኤርሚያስ እግዚአብሔር ስናገር ኤርሚያስ እንትሮ ዋቀዩበት ወደ እኔ ጩይ ገረኮትዬ እኔም መልስልህ ያለው እኔ ሞሲ ፈንዴብሳ አንተም አቲ የማታውቀውን ከርቲን በእነ ታላቅና ዋንጉዳ ኃይለኛ ነገርን አሳያለሁ አለ ዋንጉዳ አርግቴ አገሰ ሁልጊዜ ታላቅና ኃይለኛ ነገር አለ የሮንዱማ ዋንጉዳ በአእምሮዬ መታደስ ተለወጥ እንጂ ሰሙአረ ፈቹራን ገድረኝ ማለት ሁልጊዜ የተሻለ ክብር አለ የሮንዱማ ፍንፎያን የተሻለ ክብር አለ ፍንፎያን ጀ የተሻለ ክብር እግዚአብሔር አስቀርቶልናል ፍንፎያ ወቀውንም ቢሰ ባድስ ክዳን ከኩሃራ ከ የተሻለ ክብር አለ ኡፍነፎያት የተሻለ ማንነት አለ ኡፍነት የተሻለ ሐሳብ አለ ወንተፎያት የተሻለ ህይወት አለ ኡፍነፎያት የተሻለ አገልግሎት አለ ተያጅላ ኡፍነቅ ምክንያቱም አዲስ ክዳን ከኩሃራ ከሰጥ የተሻለ ክዳን ነው ዋዳሃራ ዋዳኛ በተሻለ ክዳን ውስጥ ነው ያለነው ዋዳፎያ ከሰጥ በተሻለ ክዳን ውስጥ ዋዳፎያ ከሰጥ የተሻለ ማንነት ያስፈልጋል የተሻለ ሐሳብ ያስፈልጋል ግረኛ ፎያ አንበርባጭሳ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ተው እግዚአብሔር ለክብሩ ጠልቶናል ዋቀየ ፍልፍና ሳብ የለን ዋሜራ በጣም ገርማችሁ ባይዋስኝ በዚህ ዘመን በረከ የዘመኗ ቤተክርስቲያን ወልዳን በረከናራ ሰው ናምኒ ለማቴሪያል ለምተጋ ሜሻ ሜታይ ሜሻ ዳፍ አቁማ ለቁሳይ ነገር ለምታዩ ነገሮች እንደምተጋ ዋን ማርገሙ ዳፍ አቁማ ጀባት ዮኪ ለእግዚአብሔር ነገር ብታጋ ኖሮ ወና ዋቀዮ ራፊስቱቱ ጀጀባት ዮኪ ተታፈቴ የት በደረስን ነበር እሰገኘ ተቆረ ስለዚህ ካናቢስ ይሄ ነው የሚቀርብን
ከነቱ ነው አፋ። ስለዚህ ወገኖች ምን ያስፈልጋል? የካናፊ ስሮተኩ ማልት ወርባጭሳ ለማቴሪያል እንደምንሮጥ ሜሾ ተዋን ተከረከራፊ ለመንፈሳዊ ነገር እንጋደል። አፉራፊቱ ጀባን ነገር ለመንፈሳዊ ነገር ብዙ ሰዎች ዋና ፉራቲቭ ነው ምን ባየን ለቁሳዊ ነገሮች አክቲቭ ናቸው። ወንቶታ አርገሙዳፍ ለቁሳዊ ነገሮች ዋንታ አርገሙደ እንደው ግን ሜሻ አንጋፋ ናቸው። ዋንታ ፎኒ የታወቁ ናቸው። ወረቤ ከማኒዳ ግን አታው ማለት መንፈሳዊ ነገር ስነሳ ግን ዋንታ ፉራ የሮካፈሙ ለፕሮቶኮል ብቻ ፕሮቶኮሊ ዱዋ ለይስሙላ ብቻ ጫል መስያከስ ማንታ አብዛኛው ሰው ለዘብተኛ ነው። ለምን ባየን ባይስ ለዘብተኛ ነው። ላፋ አቋሙ ለዘብተኛ ነው። ሙርቲንሳ ባዳሚት አይቃወምም ሞርሞ አይደግፍም። እንደገርስ ክርስትና ማለት እንደዚህ አይደለም። ክርስትና ያጁን አቀናሚት ወገኔ ክርስትናን አልኖርክም። ፕሮቶኮ ክርስትንማ እንጅራን ክርስትናን አልኖርንም። ክርስትንማ እንጅራን ክርስትና ግን ከዚህ ያለፈ ህይወት ነው። ክርስትናን ከነከን ደርቤ ከሰንበት ያለፈ ህይወት ነው። ሰንበት ከንደርቤ ከእለት ቀን ያለፈ ነው። ከንጉያታ ደርቤ ክርስትና ለውጥን ይሻል። ክርስትና ነ ጅጅረማ በርባዳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ለውጥ ያስፈልጋል። ጅጅረሚን በርባጭስ መንፈሳዊ ማንነት ያስፈልጋል። ጅረኛ አፉራ በርባጭስ ብዙን ጊዜ ቤተክርስቲያን ውስጥ የምንጸባረቀው የሮባዬ ዳፊ ወልዳ ክርስቲያና ከዘተ ቀንጫለጥቶ ስሙ መንፈሳዊ ይባል እንጂ መቃንሳ አፉራ ጀረም ማለት መንፈሳዊነት እየጠፋ ነው። ወና አፉራ ባዴጅራ የመንፈሳዊነት ድርቀት አለ። ጎጊ አፉራ ትጅራ ድርቀት አለ። ጎጊ ትጅራ ሰውን የምጠግን ሳይሆን ነማካን የምጠግን ሶፖቱን ታይል ሰውን የምጠግን ሳይሆን ነማካን ሶፖቱን ታይል ሰውን የምሰብር ነው። ነማካን ጫብሱላ ሰውን የሚያበረታታ ሳይሆን ነማካን ጀጀበሱ ታይል ሰውን ተስፋ የሚያቆርጥ ነው። የሚያቆርጥ ነው። ተስፋን የሚያስቆርጥ ነው። ነብዲ ቁጣቺ ሱላ እግዚአብሔር ከዚህ ይጠብቀን። ዋቀዩ ከነቲ ነው አይው ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጎፍታ መንፈሳዊ ሰዎች ያስፈልጋሉ። ነሞቲ አፉራን በርባጭስ መንፈሳዊ የሆኑ ካህናት ያስፈልጋሉ። ነማ አፉራ ቀንታሉ ምንኒ በርባጭስ መንፈሳዊ የሆኑ ቄሳውስቶች ያስፈልጋሉ። ማን ወራ አፉና ነማ አፉራ ቀንታኒ ልቦንኒ በርባጭስ መንፈሳዊ የሆኑ አገልጋዮች ያስፈልጋሉ። ነማ አፉራ ቀንታን ተጃጅልቶኒ በርባጭስ የቆረጡ አገልጋዮች ያስፈልጋሉ። ከሙርቴፍሰኒ ቁልቁሎኒ ተጃጅልቶኒ በርባጭስ ከንገቲን ከንገራኩተታኒ ተጃጅልቶኒ በርባጭስ እንጂ ማለት ክርስትና ማለት ክርስትና ጀቹን ዝም ብሎ እንደምንናገር አይደለም። አቁ ወጀል ሳይልበታ ከዚህ ያለፈ ህይወት ነው። ከነረ ከንደርቤ እግዚአብሔር ዋቀይ ከዚህ ያለፈ ህይወትን በህይወታችን አይቷል። ከነረ ከንደርቤ ጅረኛ ከሲዋቀዩ እኛ ግን ያለነው ተራንን ኑንገሩ አከስማ እኛ ታላቅ ህዝብ ነን። ኑነ ሞተ ባዬ ግን የምንሰራው ስራ ግን እንደ ታናሽ ሰዎች ነን። ገሩ ወጅን ወጀን ነው አከናማ ጥናት እግዚአብሔር ከዚህ ይጠብቀን። ዋቀዩ ከነቲ ነው አይቁ እግዚአብሔር ለታላቅ ዓላማ ጠርቶናል። ወቀየዋን ጉዳር አፍ አኬከው ጉዳር ሁላችንም እግዚአብሔር ለከበረ ዓላማ ጠርቶናል። እንደከኛዋን ከበጃብ ነው አመት ይችላል ለከበረ ነገር እግዚአብሔር አንቺን ጠርቶሻል። ዋንተ ከበጃ ጉዳር አፍ ፖለቲካ ሲስማ እግዚአብሔር ለከበረ ነገር አንተን ጠርቷል። ወቀየዋን ጉዳር አፍ ጀሬትዩ ፖለቲካ ሲስማ ስለዚህ ከከፍታ ላይ አትውረድ። ከናብ ዶልካ ራምቦይን ከሸለቆ ውጡ ወገኖች ዶገድ ቦዋገይ ሳልባ ቄሳውስቶስ ከሸለቆ ውጡ። ልቦን ገድ ቦዋገይ ሳልባ ፓስተሮች ከሸለቆ ውጡ። ፓስተሮኒ ሲዶ ገዲ ቧከይ ሳልባ ዘማሪዎች ከሸለቆ ውጡ። ፓርፈቶኒ ሲዶ ገዲ ቧከይ ሳልባ ወንጌላን ከሸለቆ ውጡ። ወጀቶኒ ወንጌላስ ገዲ ቧከይ ሳልባ ከዛ ካልወጣን ዶስን አዮን ባኔ የእግዚአብሔርን ክብር ማየት ኦልፊና ዋቀ ይርጉ አስቸጋሪ ነው። ረክሳ መውጣት አለብን። በውቀም ከሸለቆ ይወጡ ውጡ። ዶ ገዲ ቧከይ ሳባ አንተን ከሰወረ ነገር ውጣ። ዋነስ ከሰከሳ ኦልበይ ከዶክትሪን ውጣ። ሴራ ይረከሳ አባይ ከሰው ስርዓት ውጣ። ሴራና ማከሳ አባይ ከራሴ አጥር ውስጥ ውጣ። ከራሴ አጥር ደላ ማታ ከቲ ከሳ አባይ ከራሴ ማንነት ውስጥ ውጣ።
ያደ መታከቲ ከሳበኝ ከዘር ማንነት ይውጣ ከዘር ሸኝ ሸኝ ከሳ ያደ ከሳ ዲበይ ውጣ ባይ ካልወጣ እዩ በውዳባት ያው ክርስትና ያው እንዳደረጉት ነው ክርስትና ነው ኩመቁረን ይጣ መሸም ክርስትና እንደዚህ አድርጉኝ አይደለም ማለም ክርስትና ማለከስ ነው እኛ ክርስትና ካል ተገብር ነው ኑኒ ክርስቲያና ዮ ፎየስኔ ተግብሩን አይደለም መቼም አና ወጅሩን ወልቻንጀ እኛ ራሳችን ነው ኡኒ መጣንገ እኛ ክርስቲናን ማለት ክርስቲናማ እኛን ነው መመስለው ምን ፈካት ስለዚህ ለውጥ ያስፈልጋል አና ጅጅራው ወርባችስ ወገኔ ውጣ ፕሮቶኮባ ካለማመን ህይወት ውጣ አመኑን አቡ ከሳ የእግዚአብሔርን ቃል ካለማመን ህይወት ውጣ ድብዋ ቀየው ድብሱ አቡ ከሳ ካለመጸለይ ህይወት ውጣ ቀራቹ ዳቡ ከሰባ ካለም ምናምን ተነገር ውጣ ወጅብዬ ለፋ ከሰባ ከሰሰኝነት ውጣ ከሰሰኝነት ከዝሙት ውጣ ወጂ እጃ ከሰባ ካመት ውጣ አመቲ ወጂ አሜ አመና ከሰስባ ከማይጠቅም ማነት ውጣ ዋንተ ገቲን ቀምነ ከሰባ ኢየሱስ ጌታ ነው ኢየሱስ ጎፍታ ከምናምንተ ዓለማዊ ነገር ውጣ ከንገቲን ከመጂ ቢየላፋ ከቲን ከምነ ከሰባ እግዚአብሔር ላንተ ያየው ዋቀየዋን ሲፊ አርክ እግዚአብሔር ባንተ ውስጥ ያየው ዋቀየዋን ሲከተር ትልቅ ነገር ነው ዋን ጉዳ አንተ ግን ተኝታል አትገሩ ራፍቴ ዲጅ አንተ ግን አንቀላፍታል አትገሩ ሙደጅር አንተ ግን ግራ ተጋፍታል አትገሩ ግራ ወላልቴ ጅርት አንተ ግን እንደ ፔንዱለም ጂዋጂው የተጫወትክ ነው አትገሩ ሲፊ አች አቋሚ አይታወቅም አባት ከቤ ከማምቲ ክርስቲና ግን አቋሙ ይታወቃል ክርስቲና ንገሩ ካዩን ሳኒ በቀም እነ ዳንኤል አልሸነገሉም ዳንኤል ፈት በከስኒ አላወላወሉም አሲፈችን ጀን ግራ አልተጋቡም ግራ ወላል እስከ መጨረሻ እግዚአብሔርን አመለኩ ወከየነ ምርማት ዋቅፈተን ባምቦሶች መካከል እንኳን በጣሊ ማለ ዮ አፋኒ ለንጫት ከተመዩ እኔ አምላክን አመልካለሁ አለ ዋቀኮኒ ዋቀ ፈጣጀደ አምልኮን አላቋረጥም አለ ዋቀፈና ጓዳን ጉተደ ጸሎተን አልተውም አለ ከረተኮኒ ይስወደ የጸሎተን ግዛ አላሳለፍም አለ የሮ ከረተኮቲ እንደበርስወደ ወደ አምላክ መጮህን አልተውም አለ ገራ ዋቀኮቲ ይዩን ይስወደ እግዚአብሔር ግን ከሱ ጋር ሆነ ዋቀዮ ገሩ ከሩ ይሰዱካተ ሁሉ ግዜ ከቆረጡ ሰዎች ጋር ዋቀዮ ወረሙርቴ ሰኒ ወጅንታ የእግዚአብሔር አብሮነት ይሆናል ዋቀዮ ጅንታ ሁሉ ግዜ ቆርጠ ተነስ የሮንድማ ኩቲቲፋ ክርስትና ማለት ቆርጦ መነሳት ነው ክርስትና ጀቱ ሙርቴ ሰኒባው ጌታ ኢየሱስ እኮ ቆርጦ ለኛ ጎፍታን ከኛ ኢየሱስ ክርስቶስ ሙርቴ በህይወቱ ላይ ቆርጦ ልቡ ሰረት ሙርቴ ሰ እኛን አዳነን ንፈይሰ እኛን ፈወሰን ንፈይሰ ከነገር ከቋንቋ ጅረኛ ከነገር ከቋንቋ እግዚአብሔር አወጣን ከነገር ከቋንቋ ጎስማ አፋን ዋን ማውንዳራ ጠራን ኑዋሚ ከህዝቦች ጠራን ነሞተ ከሳን ዋሚ ሌላ ህዝብ አደረገ ነማዳን ቆል እኛ ቆል ሌላ ህዝብ ነን ምን እኮ ነማዳት ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ተው ቅዱሳን እኮ ወልቁልቁልን አበሻ አይደሉም አበሻ ምት አማራ አይደሉም አማራስ ምት ኦሮሞ አይደሉም ኦሮሞስ ምት ፈረንጅ አይደሉም ፈረንጅስ ምት ስፓኒሽ አይደሉም ስፓኒሽ ለምት ኤጂ አይደሉም የጃለም የተለየ ህዝብ ናቸው ነሞተ ጠሎታ አዳት በክዳኑ የተፈጠሩ ከኩድ አንከኑ ማማን በክርስቶስ ኢየሱስ ክዳን የተፈጠሩ ሰዎች ናቸው ክርስቶስ ኢየሱስን ከኩድ አንከኑ ማማን ከተለያየ ስፍራ እዶ አዳገራት ከተለያየ ቦታ እዶ አዳቦታ ከተለያየ ነገር እዶ ገራገራት እግዚአብሔር ጠራቸው ዋቀዮ እዶ ገራ የእግዚአብሔር ህዝቦች ናቸው ነሞተ ዋቀዮት ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው እግዚአብሔር በእኛ ምን እንፈልጋል ዋቀዮ ማን ነው ራባርባት ክብሩን ያሳያል ኡልፊነሳን ተገርሲ ክብሩን ማሳያ ተፈልጋል እግዚአብሔር ኡልፊነሳን ወገርሲ ሱበርባት ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው የሁለተኛ ቤት ክብር ይበልጣል አለ ኡልፊኒን ለማፋ ኡልፊኒ ማንቻን ለማፋን ጫለ በጣም ምገርማችሁ ማለት ነው ባየዋስኒ የተሻለ ክብር ለማየት ኡልፊነፎ ያርጉዳፍ አሁን ሰዎች አውቁ ምን እንደሆነ ነሞኒ ገሩ ማለከተኝ ቪጅታ ነው ኤቭሪቲንግ ሁሉም ነገር ቪጅታ ነው ዋንት ፍሬ ኦ በጣም ምገርማችሁ ባየዋስኒ የተሻለ ክብር ኡልፍነፎ ያ ስታዩ ብቻ ነው የቀድሞን ነገር ማመዛዘን የምትችሉት
yero argen duwat sadwa sadra wajini ni majanum kandada lebargo lebnarg inuban lebnarg inuban የእግዚአብሔር ቃል በዚህ ፍራን እንደምናገር አድብዋ የዶክራ ተከለ የሁለተኛ ቤት ክብር ይበልጣል አሉ። ኡልፊኒ ማንቻን ለማፋንጫ ላይ የሁለተኛ ክብርን ካዩ በኋላ ነው ኡልፊነ ሰላማፋ ኤርገርገኒቲ የሁለተኛ ክብር በእግዚአብሔር ቤት ውስጥ ካላየን ኡልፊነ ሰላማፋ ዮዋና ዋቀዮ ጌትነርግልታይ የቀድሞ ክብር ብቻ መመላለስ ኡልፊነ ሰድራን ደደቡን በደምድና ቃረርገንም አስሪት አከበየኑ ንንጎል እግዚአብሔር ረዳን ወቀይኑ አገርጋር ስለዚህ ከናፊስ እግዚአብሔር ወዳሳየን ክብር መሄድ ያስፈልጋል ገራ ኡልፊና ወቀይኑ አርግቲ ዘለሙን ወርባትስ ክብር ለእግዚአብሔር ይሁን ወቀየ ኡልፊና ተው ክርስትና ማለት ክርስትና ጀቹን ቁልቁለት የመሄድ ዘመን ቁልቁለት የመሄድ ህይወት ሳይሆን ረንገዴ አሲገር ዲየሙ ኡቱን ታይን ክርስትና ማለት ክርስትና ጀቹን ራስ ወደ ሆነው ወደ ከፍታ መውጣት ነው ማታሰጠ የገራ ጉባታቸው ልበው የምነታችን ሐዋርያና ልቀካይን አመንቲከኛ ማታሰኤ የምነታችን ሐዋርያ እርገማ አመንቲከኛሳ እርገምቻ የምነታችን ሐዋርያ አመንቲከ እርገማ አመንቲከኛቸው እርገማ አመንቲከኛሳ ማታሰኤ ኢየሱስ ነው ኢየሱስ ይላል ልቀ ካይናችን ኢየሱስ ነው ልብጭ ጉድጭ ከኛ ኢየሱስ ይዳ ልቀ ካይናችን ኢየሱስ ነው ልብጭ ጉድጭ ከኛ ኢየሱስ ይዳ ታላቁ መምር በርሲሳ ጉዳ ታላቁ ልቃውንት በርሲሳ ጀልቀማ አንድ ልቃ አለ ልበ ጉድጭ ቀም አንድ ሳይንቲስት አለን ሳይንቲስት ጉዳ ቀም እርሱም እንስ ፍጹም ሰው የሆነ ራወቴና ማከንታይ ፍጹም አምላክ የሆነ ራወቴው አቀንጠይ የእግዚአብሔር ልጅ ለማዋቀየው የናዝረቱ ኢየሱስ ይባላል ኢየሱስ ነማናዝረት ይችላል ክብር ለእግዚአብሔር ይሁን ዋቀየው ፍልፍናተው ስለዚህ ከናፊስ እኛ ምላል ነው ይለ ከክብር ወደ ክብር ኡልፊና ግራ ኡልፊናት እንለወጣለን ይላል እንጅጅረም ላይ ክርስትና ማለት ክርስትና ለጆኒ ከክብር ወደ ውርደት ህይወት መለወጥ ሳይሆን ኡልፊና ግራ ከደቡት ገደቡት ቱንታይኒ ክርስትና ማለት ክርስትና ጀቹን ከክብር ወደ ክብር መለወጥ ነው ኡልፊና ግራ ኡልፊናት ከክብር ወደ ክብር ትለወጣለ ኡልፊና ግራ ኡልፊናት ይጅራም ያንተ ክርስትና ሲያድግ ክርስትናማ ከየሙግደት ከክብር ወደ ክብር ትለወጣለ ኡልፊና ግራ ኡልፊናት ይጅራም ትለወጣለ ይጅራም ትለወጣለ ይጅራም የተለየ ሰው ትሆናለ እንደሌላ ሰው አትሆንም አክኖብራንት እንደሌላ ሰው አትናገርም አክኖብራንት እንደሌላ ሰው ሐሳብ አትሰጥም አክኖብራ ያደንገን ለየት ያልክ ሰው ትሆናለ አደታት ያርገም ለየት ያልሽ ሰው ትሆናለሽ ነማ አዳታት አርገም ኦበለቲ ነማ አዳታት ኦበለቲ አዳታት ያርገም ክብር ለእግዚአብሔር ይሁን ዋቀየ ቡልፍናተው ይሄ ነገር የምመጣው ግን ኮንካርቡ ካንተው ወደ እግዚአብሔር በመጠጋት ነው ገራ ዋቀየ ትስቁ ወደ ጥልቁ ፈቀቅበል ደረከይ ሳትስቁ ወደ ጥልቁ ፈቀቅ በይ ደረከይ ሳትስቅ የዳር ክርስትና ክርስትናን ቀርቀረራ በዳር መንገድ የሆነ ክርስትና ክርስትናን ከራረጠ ያለ የለት ክርስትና ከነደን በይን ክርስትና ወደ መንግስተ ሰማያት አደርስም ገረሞቱማ ዋቃና መንገስስ ያልተለወጠ ክርስትና ክርስትናማን እንጂጂረሚ መንግስተ ሰማያትን አስገባም ሞቱማ ዋቃተ መንገስቹ ወነት ነው ተላቻለሁ አለ ጌታ ኢየሱስ ወግማርኩ እዚህን እንጀራ ደግሞ ታየው ሰው ዳግመኛ ካልተወለደ ነሚ ለማፋዮ እንደላል ሰው ዳግመኛ ካልተወለደ በቀር ይላል ነሚ ለማፋዮ ደላቴ ማለት ወደ መንግስተ ሰማያት አይገባ ማለት ሞቱማ ዋቃት እንገሉጨ ወደ መንግስተ ሰማያት ለመግባት ሞቱማ ዋቃት ገሉዳ ሰው ፈጽሞ ነሚ ራወቴ ዳግም መወለድ ያስፈልጋል ማፋራችሁ ቀባ ዳግም ልደት ያስፈልጋል ለለማላችሁ ለማባርባጭ ዳግም ያልተለወደ ዳግም ያልተወለደ ሰው ለማፋጠለ ለምን አለነ ያው በእንግሊዘኛው born again ማለት ነው born again ለማፋጠለቹ እንደገና መወለድ ለማፋጠለቹ እንደገና ያልተወለደ ሰው ለማፋቀን አለነ ለመንግስተ ሰማያት የተገባ ሰው አይደለም ነምኒያ ከሲዳ ሞቱማ ዋቃፍ ከመልውት ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ኢየሱስ ጌታ ነው ኢየሱስ ጎፍታ ባሃጌ
ራጅቻገ እግዚአብሔር ተጠቅሞ ወቀይ ሰፋየ ደሜቱ በዛ ዘመን የነበሩ ሰዎች በረሰና ከይ ሰከንጅራ ነሞት እግዚአብሔር ባገ ሲናገር ወቀይ አገር አግዳን ዘርበተ የእግዚአብሔር መልእክት እንደሆነ ተቀበሉ እርጋ ወቀይ ወቀተ ይፈጣ በዚህ ዘመንም አመበረከናለ በነቢያት የተነገረው እግዚአብሔር ቃል መስማት ያስፈልጋል ራጅታን ቀድበት ድብዋ ቀይ ረገውን ብራችስ የእግዚአብሔር ቃል ሲናገር ድብዋ ቀይ ረዱበት በነቢያት ላይ ክፉ አታደርጉ ብሎ ራጅቶ ኮረቲያ ማንጎድና ጀሬቱ ነቢያትን አተዳስሷለ ወራጀቶ ኮቲን ቦይና ጀቀይ የቀባዋቸውን አተዳስሷለ ወራዲ በማንቲን ቦይና ጀቀይ በነቢያትም ላይ ክፉ አታደርጉ ብሎ ራጀቶ ኮቲ ረቲ አማንጎዲና ጀቀይ ሰው ግፍ ያደርግባቸው ዘንድ ነሚ ዋና ማርከረት ሩጀቱ ሰው አመጽ ያደርግባቸው ዘንድ ነሚ ምናርከረት ሩጀቱ ፊ ሰው የተጣለ ያደርጋቸው ዘንድ ነሞኒያ ከሰንገተ መንጎቹ ፊ አልፈቀደም እናየም አልፈቀደም እግዚአብሔር እናየም ነው አቀይ ስለዚህ ላል ከናፊስ ስለነርሱም ወይሳኒ ዲፊ ነገስታትን ገሰጸ ይላል ሞቶ ላይ ፈጠረ ታላላቅ ነገስታትን እንኳን ገሰጸ ሞቶ ተኩር ጉዳዩ ነው ይፈጠረ ቡርቶችን ነገስታትን ገደለ ይላል ሞቶ ተጭጭ ሞለ ነጀሰጀ ቡርቶችን አማልክቶችን ገደለ ዋቀዮሊ ጭጭ ሞሲን ነጀሰጀ ከብለ እግዚአብሔር ይሁን ዋቀዮ ፍልትና ተው በጣም ይገርማችሁ ባየዋስን በሃገ ዘመን የነበሩ ቅዱሳን በራገ ራጅቻ መልእክቱም ከእግዚአብሔር እንደሆነ እርግጥዋ ቀይ ብራከ የእግዚአብሔር መልእክተኛውን እርግማዋ ቀዩ ሃገን ሰሙ ራጅቻ ገነጋ ከወደቁበት ስፍራ ተነሱ ለፈኩፈኒ ካን ባርነታቸውን አወቁ ዋተው ዛኔን ይበራል የእግዚአብሔርን ቃል ሰሙ ቢዋቀዩ ረጋ እግዚአብሔር ምን አላቸው? ወቀየስ ማልታን እንጀል እኔም ከናንተ ጋር ነኝ አለ። አንይ ከን ስንዱቅ አለ ጀዴ በእግዚአብሔር መልእክት እግዚአብሔር ምን አለ? እኔ ከናንተ ጋር ነኝ አለ። አንይ ስንዱቅ አለ ጀዴ ታዛ እግዚአብሔር ምን ይላል? ወቀየ ማል ጀዴ እስጢፋኖስ ሲናገር እስጢፋኖስ ይሮርበት በእግዚአብሔር ምመኑ አለ። ወቀየቲ አመና አይደ በነቢያት ምመኑ አለ። ወራጀ ተሰማና አይደ ነገሩ መሰልላችኋል አለ ወንቲን እንድንስኒ ስኒፍታሪ ነገሩ መሰምርላችኋል አለ ዮሳፍጥ ሰከስቲን እሰራጆኒ ዱበታን አጋጀ ወንቲ እንድንቱ ስኒፍታ አዎ ዋቀየት ሰማና ሰራጆኒ ዱበታንስ አጋጀ በነቢያት ምመኑ በእግዚአብሔር ምመኑ ዋቀየት ሰማና ዮሳፍጥ ዮሳፍጥ በእግዚአብሔር ምመኑ ዋቀየት ተማና በነቢያት ምመኑ ወንተራጆት ጀረኒስ ነገሩ ሰምረላችኋል አለ እሺ ወንቲ ሁንዱ ሲኔታ አለ በጣም ምገርማችሁ ባየዋስኝ በነብዩ ሀጌ ግዜ በራ ራጅቻ ሀጌት ከምርኮ የተመለሰ ህዝብ ቦጁድ አሰባዴቢ የእስራኤል ቅሬታ ራፍቴ ካንታ የይሁዳ ቅሬታዎች ወር ይሁዳታ አፍቴንስ ይሁዳታ የቀሩ ሰዎች ወሪያፋን ከሰባው ከባብሎን ምርኮ በኋላ ከሰባው ዘመናት በኋላ በራ ተርባተም ቦድ ከምርኮ የተረፉ ሰዎች ቦጁ ራውራፋን ነብዩ ሀገን ሰሙ ራጅቻ ሀገ ደጋ ደስምል ዘሩባበል አለቃ የነበረ ዘሩባበል ዋና መጥቶሉ ዘሩባበል ከን ረቧቴ ታላቁ ኢያሱ ታላቁ ካን ኢያሱ ልብጨ ጉድጨ ኢያሱ ህዝቡም ነሞንስ የእግዚአብሔር ቃል ቢዋቀየው በነብዩ ሀገን እንደመጣ ነብዩ ሀገን እንደመጣ ራጅቻ ሀገ ራሰዱበታሜ ተቀበሉት ኢምፕራታን ደስምል ነው ባየነ መጥተል የዚህ ዘመን ክርስቲያንስ ምን ያደረገ ነው ክርስቲያኑ ነው ይበረከና አስማኑ ጀታጅ በነቢያትም መጣውን ራጅታን ካን እግዚአብሔር በቀባሽ በመጣው ነገር እየተቀበለ ነው እንዴ? ነሞታ ዲበማን እንከንፍ በነብዩ በሃጌ ዘመን በራ ራጅቻ ያ አለቃ ዘርባበል ተቀበለ ዘሳድረቧተ ዘርባበልን ዘርባበል ተቀበለ ዘርባበልን ፍረት በሙሉ ልቡ ተቀበለ ለቤቱ ትራን ፍረት ታላቁ ካህን ኢያሱ ተቀበለ ልቡ ድጪ ኢያሱን ለን ፍረት የዘመኑ ካህናት ግን ይቀበላሉ እንዴ? ልቦን ይበረከናን ይፈቀጡ የዘመኑ ቤተክርስቲያን መሪዎች ይቀበላሉ እንዴ? ወልዳን ክርስቲያን አባተ ካናገ ገስቱን ህዝቡም ተቀበሉ ይላል እነሞንስ ይፈረታን ጀላ
የዘመኑ ህዝቦች ይቀበላሉ እንዴ? ለሞት ይቀርሉት ይበረከናብረቱ እንደዛ ካልሆነ ከስቶ ጉዳባል የሁለተኛ ቤት ክብር ማየት አይቻለም። ኡልፊነ ሰላም መፋርጉ እንደንዳ አንድ ነገር እነግራቸዋለሁ። ዋን ተቆሴቲ ከእግዚአብሔር ተነገረውን ቃል ዋን ተዋቀየ ቡኬት ይርብ ካልሰማችሁ ይቱን ነገኝ ፈጽሞ ለውጥ አይመጣም። ራወቴ ጅረሚን ፈጽሞ ህይወት የለም። ራወቴ ጅረኝ እንጂ የተሻለ ክብር ለማየት ኡልፍነፍ ኦያርጉራ ፈጽሞ እግዚአብሔርን መስማት ይጠበቅብናል። ራወኔ ዋቀየ ነገውን ወርባችስ አንድ ሰው ብቻ አይደለም። ነመቶ ኩርዋሚቲ ካን ብቻ አይደለም። ሉበዱዋሚቲ አለቃ ብቻም አይደለም። ሉበዋስሚቲ ህዝቡም ሁሉ ነሞኑንድ እግዚአብሔርን መስማት ያስፈልጋል። ዋቀየ ነገው ወርባችስ በነብዩ በሐጌ ዘመን እንደነበር በራራጅቻ ሐጌ ቁመቱ እንደዛ ካልሆነ አክስ ይወጣ ወዳባ የእግዚአብሔርን ክብር ለማየት እንቸገራለን። ፍነዋቀ ያርጉም ደንቀም የእግዚአብሔርን ክብር እንጠማለን። ኡልፍነዋቀዩን ኢቦና ነገር ግን እንዳናይ እንቸገራለን። ገሮከ ነገር በአንድነት የእግዚአብሔርን ክብር ለማየት ከፈለግ ተኩማ ኡልፍነዋቀያርጉዳ የቤተ ክርስቲያን ሽማግሌዎች ደግስቶት ወልዳራ የቤተ ክርስቲያን ፓስተሮች ፓስተሮኒ ወልዳራ ወንጌላዊ ማህበራትን በሉ ወጀቶኒ ወንጌላ ቀንታን ወረገሞትስ እንደዙም ከስማስ ህዝቡ ሙሉ ለሞኑንዲ ወንድ ሴት ሳይል ኢራ ረበርቲ ቱን አዋቂ ጻን ሳይል በቃ ወላላ ቱን ታይ ማንንም ሰው ባለመ ሳይገደም ነሚ ተቆቱን ርከሚን እግዚአብሔርን መቀበል ያስፈልጋል። ወቀየም ፍረቱ መርባትሳ ይሄ ነገር ሲደረግ ይሮቁን ታው የእግዚአብሔርን ክብር ኡልፍነ ዋቀየው የተወሰደውን የእግዚአብሔርን ክብር ይሰፍረታ ኡልፍነ ዋቀየው ይመለሳል። እንዴቢ ክብር የለቀቀው ክብር ይመጣል። ካን ኡልፍኒ ገድ ኢዘንዴቢ ኢካቦሪ የኢካቦር ዘመን ያበቃል። ኢካቦዲ በሪ ኢካቦዲ ኒዳበተ ክብር ከእስራኤል የለቀቀበት ዘመን ያበቃል። ኡልፍኒ ካን እስራኤል ረገድ ኢዘ እንዴቢ እግዚአብሔር ካንተ ጋር ሲሆን ዋዮስ እንተ በክብር ትወጣለህ። በኡልፍናን ባታ በክብር ትመለሳለህ። ኡልፍናን ንገልታ ማንንም አይደፍርም። እኙ ዩሲም ማንንም አይዋጋም። እኙ ዩሲል ኢያሱን ኮ እግዚአብሔር እንደዚህ ያለው ኢያሱን አዋጋዩ ከሰል በህይወት እድሜ በረከየ ወንድ በረጅነኝ አንተ በምትኖርበት ዘመን ያለ በረት ጅራት ወንድ ማንንም አይቋቋም ማለው እኙ ዩሲ እንደንደው ያለ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናተው ማንንም እንዳይቋቋም ያደረገው እኙ ሲ ምርሙ እንደንደው ካንጀረ ጽኑ ሆነ እግዚአብሔር ዋቀየ ሰጀባ ሰማይና ምድርን የሞላ እግዚአብሔር ለፋዋቀ ሰጉቴ ዋቀይ ሰማይና ምድርን የሚገዛ እግዚአብሔር ለፋዋቀ ሰብቴ ዋቀይ ከርሱ ጋር ስለሆነ ነው። ይሰዱቃ ወንጅ ዛሬም እግዚአብሔር ካንቺ ጋር ከሆነ አረሰ ፖለቲኮ ዋቀ ሲዱቃ ወጅ ዛሬም እግዚአብሔር ካንተ ጋር ከሆነ ዋቀየ ፖለቲኮ ሲዱቃ ወጅ በህይወት ዘመን በረከየ ወንድማ ማንንም አይቋቋምህም። እኙለሲኒ ሞል በህይወትሽ ዘመን በረከየ ወንድማ ማንንም አይቋቋምሽም። እኙለሲኒ ሞል ወንድ እንደደበለ የእግዚአብሔርን ክብር ታያለሽ። ኡልፍነ ዋቀየን ያርግተ ፖለቲኮ በሙላት ተሰብካለሽ። ጉቱማ ጉቱማ ሰብ በሙላት ተዘምራለሽ። ጉቱማ ጋኒ ፋርፋት በሙላት ታመልካለሽ። ውቴ ቲቃባቀፈት በመልካም ታመልካለ ጋርማ ራዋቀፈት ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ነው። የተሻለ ክብር ለማየት ኡልፍነፎ ያርጉዳ የተሻለ ሰው ነው መሆን ያስፈልጋል። ነመ ጋሪ ተው በርባ የተሻልክ ሰው መሆን ያስፈልጋል። ነመፎ የተው በርባ ተራ ሰው መሆን የለብህም። ነመከስ ማለት ተው ቀው ተራ ሰው የሚያደርገው ማድረግ የለብህም። ነሚተራ ነሚያከስ ማንዋ ነሚከብራን ጎርጎ በጸሎት መበርታት ነው። ከታን ጀባችሁ ቃል በማንበብ መበርታት ነው። ግቢሳር ግቢሱ ጀባችሁ በቅድስና ህይወት መበርታት ነው። ቁሊና ጀባችሁ በመንፈስ ቅዱስ መሞላት ነው። አፍሮዋ ቀየን ቦታ እለት እለት የእግዚአብሔርን ክብር መጠባበቅ ነው። ጉያጉያ ተልፍነዋ የእግዚአብሔርን ክብር መጠማት ነው። ኡልፍነዋ ቆድ ኢቦቹ ክብር ለእግዚአብሔር ይሁን። ዋቀይ ፍልፍናታ እግዚአብሔር የምናገረውን ነገር መስማት ነው። ዋቀይ ዋን ድበት አጋው የእግዚአብሔርን ድምጽ አለመግባት ነው። ድቢ ዋቀይ ኢቡዲሱ ክብር ለእግዚአብሔር ይሁን። ዋቀይ ፍልፍናታ የአምላካችን እግዚአብሔር ስም ብሩክ ይሁን። ማካን ዋቀዮ ከኛ አይቢፋ ቁጥር 9 ለቆብስ ሰገል አንብቤ ጨርሳለሁ። ድቢ ሰይጣን ጥሩ ከፊተኛው ምልክ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። ኢሰድራራው ልፊንማን ይቻላል ለማንጫላ ጀራ በዚህም ስፍራ ሰላምን እሰጣለሁ ይላል እግዚአብሔር። አዶከነትና ጋን ሲኒፍከና ጀራዋ ቀይ ጎፍታ በጣም ምገርማችሁ ባይዋስልኝ የእግዚአብሔር ክብር ሙሉ በሙሉ በህይወታችን ሳይገለጥ ልፊን ዋቀየው ጉቱጉቱቱ ነው ገለኑኒ ሙለቲን የሰላማችንን ከፍታ እናየም። ነጋቄ ኦልከውም ዘነጋቄኛ ነገር የሰላማችን ልክ የምታወቀው
ነጋን ከኛ ቡቱማ ስጋን ይጥበከሙ የእግዚአብሔር ክብር በህይወታችን ሲገለጥ ነው። ኡፍኒ ዋቀ የሮጅረኛ ከኛ ማለት የእግዚአብሔር ክብር በህይወታችን ሲገለጥ ኡፍኒ ዋቀ የሮጅረኛ ከኛ ሙሙለት የሰላም ልክ ይታወቃል። ነጋን ከምቤከም አንተ ከምታውቀው የተለየ ሰላም ይመጣል ያል አትካም በትሩ ነጋ ደብራሲ ክብር ለእግዚአብሔር ይሁን ዋቀ የፍልፍና ታው ያምላካችን እግዚአብሔር ስም ብሩክ ይሁን ካዋቀ ከኛ አይብፎን ጸልየና በቃለን ካደነ ትጥምራ የሰማይ ምድር ጌታ አባቶይ ተባረክ አሜን። ኮፍታው አቀብለ ፈውስ ፈጥ አሜን። ከርካር ሳዳራ ነው ያና አዳራ ዱብይከ ከበቴ ከረከኛ ማንፍቴ ሲ ገለቴ ፈና ዋቀረት ፈረተል ፈጥ አሜን። ተሶን ከኡልፊና ናማስ አሜን። ሃሌሉያ አሜን። ዙፋን እየተባረከዩ አሜን። ጌታ አባታችን አምላካችን ይሄንን ቃል ባርክልኝ አሜን። በክርስቶስ ኢየሱስም ቀድስልኝ አሜን። ከፊት የበለጠ ጌታ ሆይ የዋለኛው ክብር እንደሚበልጥ ጌታ መንፈስ ቅዱስ የዋለኛው ክብሩ ቤቱ ክብር እንደሚበልጥ ተናገርክ በጌታ በኢየሱስ ክርስቶስ ስም። ሁለተኛ ከፊት ከነበረ ኤሊቅ ክብሬን የሚናይበት ጊዜ ይሁንልኝ አሜን። ኡልፊነ ሰድራራ ኢሳማ ኡልፊኒ መንጫ ኢሰድራራ ኢሰማቱ ጫላ ሃሌሉያ ሰኑር ደርበራ ኢሰማቱ ጫላ አሜን። እናማ አዳ ጀቴ ሰአደቴ ከነን ዋገርሲሲ አሜን። አመሰ ጎቹ በርባደ ሰና ኢሰወረ አርጉፍ ጀረኒው ቆፕሬሰን ጎት አሜን። አሎታ አከሲዳ ቢየለ ፋራ አግራቲ ቶርበራ ካሲ ቆፕሬሲ ቆቆፕሬ ፈት አሎታ ልፍነከ አርጉፍ ቆፓይ አሜን። አገርቱ ዛበነቴ ከን ቆፓይ ፖሊሶ ፖሊቲ አከሲ አርዲ ቶርበራ ካሲ ሲጅኒ ወረ ወለርጉድ አፍካን ካንቴ ክብር ጋር ለመገናኘት ተዘጋጁ። ሰባቱ አግራት ላይ በጌታ በኢየሱስ ወንድ ሴቶቹን አዘጋጀው አሜን። ራማቱ ለባጋንቶ ሃሌሉያ አበ አተ ክርስቲያን ክብርን ለማየት ሻክራባቲናስ ከዚህ በፊት ከነበረ አሁን የሚበልጣውን ክብርን ለማየት ሻራዳናሞስ ኃይለኛ ታደሰ በአበ አተ ክርስቲያን ላይ እንዲመጣ ጸልያለሁ አሜን። ኬሬሜደኖ ሰራዲናማስ የብዙዎች ልብ ክብርን ለማየት የተዘጋጀዩ ለጴነሙን ዱማል ፍነከ ያርጉፍ ከንቆጳያ አሜን። ቆጳ ኡማኑ ከሰካ አሜን። ወልዶኒ ክርስቲያና ጎሌ አርፋንከ ሰጅሮ ቆጳ ኡማ ከሰካይ ወልፍነከ ጂ ወለርጉ ፈረ ቆጳ አንጎ አሜን። ሃሌሉያ ጌታ መንፈስ ቅዱስ ለምታደርግ ተባረክ አሜን። ክብሪና ሳይየኝ አሜን። ሙሴ የዘመኑን አባያተ ክርስቲያና ክብሩ ይሄን አሳይ ክብሬን ለማየት ቤተክርስቲያን ሁሉ እንድዘጋጁ ጸልያለሁ። ቅዱሳን ሁሉ እንድዘጋጁ ጸልያለሁ። ክብሩን ተግለለ ለራስህ ሰጥ። ይሄንን ቃል ባርክልን ለበረከት ደግሞ አድርግልን። አሜን። ዱቢ ከነኑ ኤፒሲ ኤባፊስኑ ፍቆት አሜን። በጌታችን መዳርታችን በኢየሱስ ክርስቶስ ስም ስትል ክብሩን ተግለለ ሰጥ። አቃ ጎፍታ ኢየሱስ ክርስቶስ ነው ፍነከ ሁሉ መሳ ደጃ ሲል ተሳፈ አሜን አሜን። ቻለል ዋቀዩ አባ ወልፊኛ ዋቀዩ የእግዚአብሔር አፍቅር ቻለል ዋቀዩ አባ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ዋቀዩ የመንፈስ ቅዱስ የመንፈስ ቅዱስ አንድነትና ህብረት አፎር ቁልቁልን ከን ተኩማ የመንፈስ ቅዱስ አንድነትና ህብረት አፍሮ ቁልቁልን ተኩማ ፈ ተኩማና አፍሮ ቁልቁልሉ ተኩማና አፍሮ ቁልቁልሉ ከዛሬ ጀምሮ እስከ ዘላለም አራጀል ቀብያ መወራበራ ከመላ ዓለም ቅዱሳን ጋር ይሁን። ቁልቁልሎ ተኡንድማ አታው እግዚአብሔር ይባርካችሁ። ዋቀዩ ይስናይብሱ እግዚአብሔር ፍቱን አብራላችሁ ወፍታ ፍለሳ ሲታለብሱ እግዚአብሔር ለዘላለም ህይወት ተጠብቃችሁ። ዋቀዩ ጅረኝ ይባርካችሁ ለተሻለ ክብር ወፍና ለተሻለ ዘመን እግዚአብሔር ያብቃችሁ። ባራቦ ያ የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የነቢያት በረከት የሐዋርያት በረከት የጌታ ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት ከዘላለም እስከ ዘላለም ከእናንተና ከትውልዳችሁ ጋር ይሁን። ክብር ለእግዚአብሔር ይሁን። በዚሁ እናበቃለን። እግዚአብሔር ቢፈቅድ ብንኖር ዋቀዩ ጀዴ ወጅራኒ ሌላ ጊዜ ደግሞ ወያብራ
እግዚአብሔር በሰጠን አርስት እስከምንገናኝ ድረስ ማትሪዋ ዋቀዩ ነው ስከኑና የእግዚአብሔር ጸጋ ከእናንተ ጋር ይሁን። አያን ዋቀዩ ስንዴ ሻሎም ሻሎም።